አነጋጋሪው የጠቅላይ ሚኒስትር አብይ አህመድ ንግግር። ጆ ባይደን ከሰሞኑ በኢትዮጵያ ላይ ባሳዩት ኢፍትሃዊነት ከአሜሪካ የቀድሞ ባለስልጣን ከፍተኛ ተቃውሞ ገጥሟቸዋል። በኢትዮጵያ ላይ የተከፈተው የሐሰት ዘመቻ ተጋልጧል። አስፈሪ የሆነው የሀያላኑ ፍጥጫ። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ ያጫጭር መረጃ ማቀቢያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ከኢትዮጵያ ወጣቶች ጋር ባደረጉት ውይይት ባነሷቸው ሐሳቦች መነጋገሪያ ሆነዋል። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት እንግዲህ በሀገሪቱ ከሚገኙ ከሁሉም ወረዳዎች ከተውጣጡ ኢትዮጵያውያን ወጣቶች ጋር ነው ውይይት ያደረጉት። በዚህ ውይይታቸው ላይ ጠቅላይ ሚኒስትር አብይ አህመድ በምሳሌነት የጠቀሙት ምሳሌ በበርካቶች ዘንድ መነጋገሪያን ሆኗል። ጠቅላይ ሚኒስትሩ በምሳሌነት ያነሱትም ጅል ጅላጅልና ጅላንፎ ሲል ያነሷቸው ሐሳብ ዛሬ ማለዳ በማህበራዊ ሚዲያው ከፍተኛ መነጋገሪያ ሆኗል። ጠቅላይ ሚኒስትሩ ጅል ሲሉ የገለጿቸው በምኞት የሚኖሩ እውነትን የሚቃረኑ ያልነቁ ግን ካላነቃን የሚሉ የሆኑትን ነው። እንዲሁም እነኚህን ሰዎች አልነቁም ግን ካላነቃን የሚሉ ተንታኝና አንቂ ናቸው ሲሉ ነው በምሬት የገለጿቸው። በሁለተኛነት ያስቀመጧቸው ደግሞ ጅላጅል፣ ጅል ሳይነቃ ላንቃ የሚል ሲሆን ጅላጅል ደግሞ ጅልን እንደ አዋቂ ቆጥሮ የሚከተልም ነው ሲሉ ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። በሶስተኛ ደረጃ ላይ ያስቀመጡት ደግሞ ጅላጅሎች ያሏቸውን አካላት ነው። እነኚህ ደግሞ ጅሉን ሳያውቁ በሰፈር ጅላጅል የሚነዱ በማለት ነው ጠቅላይ ሚኒስትር አብይ አህመድ ሀሳባቸውን የሰነዘሩት፣ በምሳሌነትም የተጠቀሙት። ይህ ምሳሌ እንግዲህ መነጋገሪያን ሆኗል። ጠቅላይ ሚኒስትሩ ያነሱት ምሳሌ በበርካቶች ዘንድ የተለያዩ ሀሳቦችንም እያሰነዘረ ነው። እኛም በምሽቱ የትንታኔ ቆይታችን እቺን ጉዳይ በስሱ የምንዳስሳት ይሆናል። ከዚሁ ጉዳይ ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ ወጣቶች የነገ ተስፋቸውን ሊያጨልሙ ለሚፈልጉ አካላት ፈጽሞ ሳይፈቅዱላቸው ለህብረ ብሔራዊ አንድነት እንዲተጉ፣ ሀገርን ለመረከብ እንዲዘጋጁ፣ ባሉታዊ ነገር ከመጠመድ ይልቅ አዎንታዊውን በመሻት ብልጽግናን፣ ሰላምና አንድነትን እንዲፈልጉ ነው ያሳሰቡት። የእኛ ዘመን ወጣት ሚና በሚል ርዕስ በተካሄደው ሀገር አቀፍ የወጣቶች መድረክም ላይ ጠቅላይ ሚኒስትሩ በርካታ ጥያቄዎች ተነስተውላቸው ለተነሱላቸው ጥያቄዎች ምላሽን ሰጥተዋል። ጠቅላይ ሚኒስትሩ ባነሷቸው ምላሾችም ኢትዮጵያ በተግዳሮቶች ብትደክምም እንደ ንስር ኃይሏን አድሳ ወደ ቀደመ ከፍታዋ እንደምትመለስ፣ የዝቅታ ጉዞ መንስኤዎችን ለይቶ ማስተካከል እንደሚያስፈልግ፣ ለዚህም የወጣቶች ሚና ከፍተኛ እንደሆነ ነው ያመላከቱት። ባለፉት 4 ዓመታት ገለልተኛ ተቋማትን ከመገንባት፣ ዲሞክራሲያዊ ተቋማትን ከማጠናከር፣ የልማት ስራዎችን ከመከወን፣ የአስተዳደር ክልሎችን ከመወሰን አንጻር የተሰሩ ስራዎችን በማንሳትም ለዚህ የስኬት ጉዞ ወጣቱ የትግሉ አንድ አካል ሆኖ አስተዋጽኦ ማድረጉንም ጠቅላይ ሚኒስትሩ በሀሳባቸው አንስተዋል። በመካሄድ ላይ የሚገኙ የልማት ፕሮጀክቶች የነገ ተስፋ ለሆኑት ለወጣቶች እንዲሁ ታቅዶ የተሰሩ መሆናቸውንም ነው ጠቅላይ ሚኒስትሩ ከወጣቶቹ ጋር በነበራቸው ቆይታ አንስተው ያስረዱት። ሀገርን ለመረከብ ወጣቶች ግብ ሊኖራቸው እንደሚያስፈልግም ጠቅላይ ሚኒስትር አብይ አህመድ አሳስበዋል። ከሰፈር ይልቅ ሀገርን ደግሞም አህጉርን ዓለምን ለመምራት መነሳሳት እንደሚያስፈልግም ነው አጽንኦት ሰጥተው ሀሳባቸውን የሰነዘሩት። የሀሳብ ልዕልናን የሚያስበልጥ የመደመር ትውልድ ሊሆኑም እንደሚገባም ለወጣቶቹ ማሳሰቢያ ሰጥተዋል። በክልሎቹ የሚከናወኑ የልማት ስራዎች ተስፋፍተው የሚቀጥሉ መሆኑን እና የመልካም አስተዳደር ሳንካ የሆነውን ሌብነትን ለመቅረፍ ስራዎች ተጠናክረው እንደተጀመሩ አሳውቀው ወጣቶች የነገ ሀገር ተረካቢ እንደመሆናቸው ልባቸውንና እጃቸውን ንጹህ እንዲያደርጉም ጠቅላይ ሚኒስትር አብይ አህመድ አሳስበዋል። እንግዲህ በመግቢያችን ላይ እንደጠቀስነው በምሽቱ የትንታኔ ቆይታችን የጠቅላይ ሚኒስትሩን ምሳሌ እንዲሁም ጠቅላይ ሚኒስትሩ ከወጣቱ ጋር ከርክክብ ጋር ከመተካካት ጋር ከወጣት ጋር ከመስራት ጋር ያላቸውን ጉዞና መንገድ በስፋት የምንዳስስ መሆኑን ከወዲሁ እንገልጻለን። ማህበራዊ ሚዲያውን በመጠቀም በኢትዮጵያ ላይ ትግራይ ጂኖሳይድ በሚል የሳይበር ጦርነት ተከፍቶ እንደነበር ጌት ፋክት በማህበራዊ ሚዲያው ላይ ባካሄደው ጥናት አረጋግጫለሁ ሲል አጋልጧል። በማህበራዊ ሚዲያ በትግራይ ጂኖሳይድ ተፈጽሟል በሚል የተከፈተው የሳይበር ጦርነት ለፕሮፓጋንዳና ሐሰተኛ መረጃዎችን ለማሰራጨት እንደተጠቀሙበትም ነው ድርጅቱ ያረጋገጠው። በእነዚህ አካውንቶች ሆን ተብሎ በታቀደና በተቀናጀ መልኩ ያልተረጋገጡ ትርክቶችን ለማሰራጨት ተጠቅሟቸዋል። በውሸት ላይ ተመስርተው ግጭቶችን እያባባሱ
ገለጹ። ሚሊዮኖችን ለሞትና መፈናቀል ዳርገዋል። የትፋክት በመረጃው እንዳመለከተው የሳይበር ዘመቻ ከህዋት ወታደራዊ ዝጋር በቀጥታ ግንኙነት የነበረውም ነው። ለዚህ ተግባር ማከናወኛ የሚሆን ከ17 በላይ አካውንቶች መከፈታቸውንም በጥናቱ ማረጋገጡን የትፋክት አስታውቋል። በሰሜን እዝ ላይ ከተፈጸመው ጥቃትን ተከትሎ ከ17 በላይ አካውንቶች መከፈታቸውን በጥናቱ የሚያመለክተው ጌትፋክት የመጀመሪያው ትግራይ ጂኖሳይድ እንደነበረም ገልጿል። ከ200 በላይ አካውንቶችን በተለያዩ ሀገራት ተከፍተው በመጠቀምም የውሸት ትርክቶችን ማሰራጨታቸውን ድርጅቱ አጋልጧል። ከ1 ሚሊዮን በላይ ተከታይ ያላቸው አካውንቶች ኢትዮጵያውያን ያልሆኑ የታንዛኒያ እና የኬንያ ግለሰቦች የተቀናጀ ጥረት ይህንን ሃሽታጋቸውን በትዊተር ገጽ ላይ በማሰራጨት ለዓለም አቀፍ የማህበራዊ ሚዲያ ድምፅ መስጠታቸውንም ድርጅቱ ባጋለጠበት መረጃው አመላክቷል። የዓለም ሰብአዊነት ቀን አስመልክተው ፕሬዝዳንት ጆ ባይደን መግለጫ በሰጡበት በሰሜኑ የኢትዮጵያ ግጭት አስመልክቶ ትግራይ ክልልን ብቻ መጥቀሳቸው ተገቢነት የጎደለው ነው ሲሉ በአሜሪካ የውጭ ጉዳይ ሚኒስትር የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናሽ ገለጹ። መግለጫው በሰሜን ኢትዮጵያ በነበረው ግጭት የደረሰውን ጉዳት አስመልክቶ ትግራይን ብቻ የጠቀሰ መሆኑ አሳዛኝ ነው ሲሉም ነው ባለስልጣኑ የገለጹት። ከትግራይ ውጪ በሌሎች አካባቢዎች የደረሰውን ሰቆቃ የረሳ መግለጫ መሆኑንም ገልጸውታል። የአሜሪካ ፕሬዝዳንት ጆ ባይደን በአማራና አፋር ክልሎች በአሸባሪ ህወሓት ለተፈጸመው ግፍና ሰብአዊ ቀውስ ግድ እንደሌላቸው ባስተላለፉት መልእክት ማሳየታቸውንም ገልጸዋል። በትግራይ ክልል ያለውን ሁኔታ ብቻ በማንሳት አሸባሪ ህወሓት በአማራና አፋር ክልል ላደረሰው ሰብአዊ ቀውስና ግፍ ግድ እንደሌላቸው በመልእክታቸው ማሳይተዋል። ቲቦር ናሽ በኢትዮጵያ ላይ የሚሰነዘሩ አስተያየቶችንና የሚወሰዱ አቋሞችን በተደጋጋሚ በግልጽ በመቃወምና እውነትን በመጋፈጥ የሚታወቁ አሜሪካዊ የቀድሞ ዲፕሎማትና ባለስልጣን ናቸው። ለአብነት ያህልም ግብጽ በአባይ ወንዝ ላይ የያዘችውን ፍትሐዊነት የጎደለውን አቋም ለአባይ ውሃ አንዲት ጠብታ የማታበረክተው ግብጽ በወንዙ ላይ 100% የመወሰን መብት መጠየቅ አትችልም ሲሉ መቃወማቸው ይታወሳል። በሌላ ጊዜ ደግሞ የህወሓት ቡድንን ለአመታት እንደተከታተለ ሰው ቡድኑ አመፅን ወደ ስልጣን መመለሻ አድርጎ እየተጠቀመ ነው ሲሉ የቡድኑን ትክክለኛ ባህሪ ለዓለም ማሳወቃቸው የሚዘነጋም አይደለም። ከሁለት ዓመት በፊትም እንደ አውሮፓውያን አቆጣጠር በ2020 በሰጡት መግለጫ ላይ እንዳነሱትም መንግስት ወታደራዊ ዘመቻው መጠናቀቁን መግለጹ የሰብአዊ ድጋፍ ለሚሹ ዜጎች ቶሎ ለመድረስ ጥሩ አጋጣሚ መሆኑን መግለጻቸው የሚዘነጋም አይደለም። በመሆኑም የኢትዮጵያ መንግስት የተፈናቀሉ ዜጎችን መልሶ ለማቋቋም ከዓለም አቀፍ ድርጅቶች ጋር እያደረገ ያለውን ጥረትም አበረታች ነው። የህወሓት ቡድን ጠቅላይ ሚኒስትሩን ከስልጣን ለማውረድ ያለመ እንቅስቃሴ ሲያደርግ እንደነበረም በወቅቱ ገልጸዋል። እንደ አውሮፓውያን አቆጣጠር በኦገስት 2021 ደግሞ ቲቦር ናሽ ኢትዮጵያ እንደ ዩጎዝላቪያ ትበተናለች የሚሉ አካላት ተሳስተዋል፣ ይልቁንም የገጠማትን ፈተና በድል ትወጣዋለች ሲሉም እምነት የተሞላበት የኢትዮጵያውያንን ጥንካሬ በአደባባይ ያሳየ ምስካሪያቸውንም ሰጥተው ነበር። በወቅቱ ዩጎዝላቪያ የመጀመሪያው የዓለም ጦርነትን ባሸነፉ ሀገራት የተፈጠረች መሆኗን ያስታወሱት ባለስልጣኑ ኢትዮጵያ ግን ከ2000 ዓመት በላይ የኖረች ሀገር እንደሆነች በመግለጽ እዚህ የደረሰችውም በርካታ ቀውሶችን አልፋ ነው። አሁን ላይ የገጠማትን ፈተና አልፋ ሰላሟን እንደምታረጋግጥና ወደ ቀድሞ እድገቷ እንደምትመለስም አምናለሁ ሲሉ ነበር በመልእክታቸው የገለጹት። አሁንም ከነጩ ቤተ መንግስት በተዛባ መንገድ የቀረበውን የአንድ ወገን እይታ ብቻ የተንጸባረቀበት መግለጫ ትክክል አይደለም ሲሉ የቀድሞ ባለስልጣን በትዊተር ገጻቸው ላይ ተቃውሟቸውን አሰምተዋል። አሜሪካና ደቡብ ኮሪያ ከአመታት በኋላ ትልቅ የተባለ የጋራ ወታደራዊ ልምምድ እያካሄዱ መሆናቸው ተሰምቷል። ሀገራቱ የጀመሩት ወታደራዊ ልምምድ ሰሜን ኮሪያ የጦር መሳሪያ ሙከራ ለማድረግ ከአጋሮቿ ጋር ዝግጁነቷን ለማጠናከር እየጣረች ባለችበት ወቅትም ነው ተብሏል። ኡልቼ የነጻነት ጋሻ ተብሎ የተሰየመውና በፈረንጆቹ መስከረም እንደሚጠናቀቀው አመታዊ ልምምድ የደቡብ ኮሪያ ፕሬዝዳንት የጋራ ወታደራዊ ልምምዶችን መደበኛ ለማድረግና ከሰሜን ኮሪያ ሊቃጣ የሚችልን ጥቃት ለመከላከል ቃል ከገቡ በኋላም የመጣም ነው። ደቡብ ኮሪያ የኮሮና ቫይረስ ወረርሽኝ ከተከሰተ ወዲህ ለመጀመሪያ ጊዜ የመንግስቷን ዝግጁነት ለማሳደግ የተነደፈ ነው የተባለለትን የአራት ቀናት የኡልቺ ሲቪል መከላከያ ልምምዶችን በተናጠልም ጀምራለች። ወታደራዊ የሲቪል ልምምዶች በፋብሪካዎችና በአቅርቦት ሰንሰለቶች ላይ ሊሰነዘሩ የሚችሉ ጥቃቶችንና የጦርነት ሁኔታዎችን ለመመከት የአገሪቱን ዝግጁነት ለማሳደግ ያለመ መሆኑንም እየተዘገበ ነው።
ፕሬዝዳንት ዩን በኮሪያ ለሳነ ምድር ሰላም ለማምጣት የሚደረገው ጥረት ደቡብ ኮሪያ ባላት ወታደራዊ አቋም ላይ እንደሚገነባም ለካቢኔ አባላቶቻቸው ባደረጉት ንግግር መግለጣቸውም ነው የተሰማው። አሜሪካና ደቡብ ኮሪያ ልምምዶችን ለማድረግ የመጀመሪያ ደረጃ ስልጠና ከጀመሩ በኋላ ሰሜን ኮሪያ ባለፈው ሳምንትም ሁለት የክሩዝ ሚሳኤሎችን ከምዕራብ ጠረፍ ማስወንጨፋን የተሰማው ሰሜን ኮሪያ በዚህ ዓመት በፍጥነት የሚሳኤል ሙከራዎችን ያደረገችም ሲሆን ሰባተኛውን የኒውክሌር ሙከራዋን በማንኛውም ጊዜ ለማካሄድ ዝግጁ መሆኗንም የሲዮል ባለስልጣናት ዓለም ይስማው ሲሉ ተናግረዋል። ደቡብ ኮሪያ ከጎረቤት ሰሜን ኮሪያ በኩል አለብኝ ለምትለው የሚሳኤል ጥቃት ስጋት የጥቃት ስጋቶችን ከመለየት ጀምሮ ወታደራዊ አቋሟን ለማሳደግ እንደምትሰራም አጽንኦት ሰጥታለች። አሜሪካ፣ ደቡብ ኮሪያና ጃፓን በሃዋይ የባህር ዳርቻ የባሊስቲክ ሚሳኤል የመከላከያ ልምምድ በቅርቡ ማድረጋቸውም የሚዘነጋ አይደለም። ይህ የሶስቱ ሀገራት ወታደራዊ ልምምድ እየተጠናከረ ባለበት ሰዓትም ሺና ፑቲን ሊመጡ ነው የሚለው የዊዶዶ ንግግር መሰማት ለዓለም ሌላ ውጥረትን አንግሷል። የሩሲያ ፑቲንና የቻይናው ሺ ሊገናኙ መሆኑ መሰማቱም ሌላ ውጥረት እንዳይመጣ ምድርን አስግቷታል። የሩሲያው ፕሬዝዳንት ቭላድሚር ፑቲንና የቻይናው ሺ ጂንፒንግ በቡድን 20 ጉባኤ ላይ በኢንዶኔዥያ ምድር እንደሚገናኙም ነው የተሰማው። መሪዎቿ በደሴቷ ባሊ በሚካሄደው የቡድኑ ጉባኤ ላይ እንደሚሳተፉ የገለጹትም የኢንዶኔዥያ ፕሬዝዳንት ጆኮ ዊዶዶ ናቸው። ጆኮ ዊዶዶ ይህንን ሲገልጡም ሺ ይመጣሉ፣ ፑቲንም እንደሚገኙ ነግረውኛል ሲሉም ነው የተናገሩት። የአያላኑ መሪዎች ሲገናኙም ዓለም የገባችበትን ሁለንተናዊ የፖለቲካ ግርግር መፍትሄ ያበጁለታል ተብሎም ይጠበቃል። ጆኮዊ በሚል መጠሪያቸው የሚታወቁት ዊዶዶ የቤጂንግና የሞስኮ ሰዎች በህዳሩ ጉባኤ ላይ መሳተፍን የሰጡት ፖለቲካዊ አንድምታም እየጎላ ሆኖ ነው የተገኘው። ፕሬዝዳንቶቹ በእርግጥም የሚገናኙ ከሆነም ሞስኮ ኬቭ ላይ ጦር ከመዘዘችበትና የቤጂንግና የዋሽንግተን ውጥረት በታይዋን ሳቢያ ከመቼውም ጊዜ በላይ ትኩሳቱ ከተቀጣጠለ በኋላ ይህ ለመጀመሪያ ጊዜ የሚደረግ የመጀመሪያ ግንኙነታቸውም ይሆናል። ፕሬዝዳንት ሺ ጂንፒንግ ኮቪድ-19 ከተቀሰቀሰ በኋላም ከቻይና ምድር ንቅንቅ ብለው አያውቁም። በአንድ ሀገር ሁለት ስርዓት የሚያስተዳድሯትን ሆንግ ኮንግን መጎብኘታቸው ግን የሚዘነጋ አይደለም። ሺ ባይደንና ፑቲን በአንድ መድረክ ላይ ይሰየማሉ ወይ የሚለው ጉዳይም ከጉባኤው አጀንዳ በላይ የምዕራብ ሚዲያዎች መነጋገሪያ ሆኗል። ባይደን ፑቲንን የሚያገኟቸው ከሆነም ጉዳዩ ኒውክሌር ነው ይሉታል የፖለቲካ ተንታኞቹ ምዕራባውያን። በክሬምሊንና በነጩ ቤተ መንግስት መካከል ያለው ፖለቲካዊ ግለት ከምጣኔ ሀብት እስከ ጦር መሳሪያ ቅም መለካካት፣ ከክሪሚያ እስከ ኬቭ፣ ከኒውክሌር ጦር መሳሪያ ትጥቅ እስከ ሃይፐርሶኒክ ረቂቅ ሚሳይሎች ማስወንጨፍ ብሎም እስከ ባህር ሰርጓጅ የጦር መርከቦች ትንኮሳ እየዘለቀ እንደሆነም እየታየ ነው። በተመሳሳይም ጆርጅ ዋሽንግተኖች ከማዎቹ ጋር በታይዋን ስርጥ፣ በንግድ ጦርነት፣ በወታደራዊ ትንኮሳ፣ በቴክኖሎጂ ስለላ፣ በጦር ተገዳዳሪነት፣ በምጣኔ ሀብት ቁጥር አንድና ሁለት ላይ መቀመጥ፣ በሆንግ ኮንግ የጸጥታ ህግና በዘርፈ ብዙ ዓለም አቀፍ ጉዳዮች ላይ ስምምነት ብሎ ነገር የሌላቸው በአይነ ቁራኛ የሚተያዩ ሀገራት ከሆኑ ቆየት ብለዋል። ለዚህም ነው የፑቲንና የሺ በባሊ መገናኘት ከባይደን ጋር ተዳምሮ የተለየ ስሜትን በዓለም ላይ ሊፈጥር እንደሚችል እየተዘገበ የሚገኘው። ምናልባትም አሜሪካ ዩክሬን ከሰሞኑ እያሰማችው ካለችው የኒውክሌር ጥቃት ስጋት ጋር ተያይዞም ባይደን ከፑቲን ጋር በሚኖራቸው ንግግር አንስተው ነገሩን ማብቂያ ያበጁለታል ወይ የሚለው ሌላኛው ምድርን በጉጉት የሚያስጠብቃት ጥያቄም ሆኗል። ውድ ያሳም ሜዳ ታዳሚዎቻችን ለእሳት ያጠናቀርንላችሁ የምን ተባለ መረጃ ጥንቅራችን ይህች ላይ አበቃች። ያሳም ሜዳችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን አዳዲስና ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።